መላው አፍሪካን ብርሃን የሚያደርግ አስደማሚ ፕሮጀክት የጀመሩት ወንድማማቾች ሰላም ሰላም ውድ የተወደዳችሁና የተከበራችሁ የሁሉ ዴይሊ ቤተሰቦቻችን እንደምንቆያችልን በዛሬ ፕሮግራማችን የምናስቃኛችው መላው አፍሪካን ብርሃን የሚያደርግ አስገራሚ ፕሮጀክት የጀመሩና ከአፍሪካ ግዙፍ የሆነ ድርጅትን ያቋቋሙ ሁለት ወንድማማቾችን የምናስታውቃችሁ ይሆናል በቆይታችንም እነዚህ ሁለት ወንድማማቾች ማን እንደሆኑ ስለ ድርጅታቸውና ለተለያዩ የአፍሪካ ሀገራት ምን ምን አስደናቂ ስራዎችን እንደሚሰሩ እንዲሁም ስለ ፕሮጀክታቸው የተለያዩ መረጃዎችን የምንመለከት ይሆናል እስከ ፕሮግራማችን ፍጻሜ አብራችን ትቆዩ ዘንድ የአክብሮት ግብዣችን ነው እያል በቅድሚያ ላይ ግን ለቻናላችን አዲስ ከሆናችሁ ቻናችንን ሰብስክራይብ ቪዲዮንም ላይክ በማድረግ ቤተሰቡን ይቀላቀሉ ኤሌክትሪክ ኃይል ለሰው ልጅና ለቴክኖሎጂ እድገት ትልቅ ተቀሜት አለው የሰው ልጅ በተለይ አሁን ላይ ያለ ኤሌክትሪክ ኃይል ማለትም ያለመብራት መኖር ከባድ መሆኑ የማያጣይቅም ነው ምክንያቱም ደግሞ እያንዳንዱ ህይወታችን ከመብራት ጋራ የሚገናኝ በመሆኑ ለምሳሌ ያህልም በተለይ ወደ ከተማ አካባቢ የምንኖር ሰዎች ከምግብ ማብሰል ጀምሮ የተለያዩ ስራችንን የምናከናውነው በመብራት ብቻ በመሆኑ ያለመብራት መብራት ህይወታችን ማሰብ አዳጋች ነው ነገር ግን በሀገራችን የመብራት መቆራረጥ በተደጋጋሚ የሚከሰት በመሆኑ ሰዎች እንደ አማራ አሊያም ደግሞ ከፀሐይ ኃይል የሚሰበስብ የሶላር ሲስተሞችን ሲጠቀሙ መመልከት አዲስ ነገር አይደለም በዚህ ዘርፍ የተደረጉ የተለያዩ ጥናቶች እንደሚያመለክቱት በአለማችን ላይ ከአምስት ሰዎች መካከል አንዱ የኤሌክትሪክ አገልግሎት አያገኝም ሁለት ቢሊየን የሚገመቱ ደግሞ የኤሌክትሪክ ኃይልን የሚያገኙት ከእንጨት ከከሰል ና ከመሳሰሉት ነው በአለም ዙሪያ የንጹ የኃይል ማመንጫ ፍላጎት እየጨመረ መምጣቱን ተከትሎ የፀሐይ ሶላር የኃይል ማመንጫዎች ተፈላጊነት እየጨመረ ይገኛል በዚህም ከፀሐይ ብራን 28 ጊጋዋት ኤሌክትሪክ ኃይል የሚያመነጨው የቻይና ጎልመድ ሶላር ፓርክ በግዝበቱ የአለማችን ቀዳሚ ሲሆን ከዚሁ ጋር በተያያዘም የዛሬ ፕሮግራማችን የሚሆነው ሁለት ወንድም አማቾች አፕቴክ አፍሪካ የተሰኘ ከፀሐይ የሚገኝ ግዙፍ ኤሌክትሪክን በማቅረብ የሚንቀሳቀስ በአፍሪካ ግዙፍ ተቋም ማቋቋማቸውን የምንመለከት ሲሆናል አብራችን ቆዩ እነዚህ ሁለት ወንድማማቾች መትከል ዘራአይ እና ኢንጂነር ግርማይ ዘራአይ ይባላሉ እነዚህ ወንድማማቾች ትልቁ የአፕቴክ አፍሪካ የሚባል ድርጅት መስራች ናቸው ይህ በ 206 ዓ የተመሰረተው አፕቴክ አፍሪካ ከፀሐይ በሚገኝ ኤሌክትሪክ ና በፀሐይ የሚሰሩ የውሃ ፓምፖች በመስራት እና በማቅረብ የሚንቀሳቀስ ግዙፍ ተቋም ነው ይህ በሁለት ወንድማማቾች መሰረት የተቋቋመው አ ቴክ አፍሪካ የተሰኘ ድርጅት የኃይል ማከማቻ ቴክኖሎጂ የፀሐይ ውሃ ማሞቂያዎች የፀሐይ መንገድ መብራቶች የጉድጓድ ቁፋሮ የውሃ ፓምፕና ስርጭት የውሃ ህክምና መስኖ የኃይል ማስተላለፊያ የሰብስቴሽን ጥገና ና የኃይል ማከፋፊያ ስራዎችን የሚያከናውን ሲሆን አፕቴክ ደንበኞቻቸው ለኃይል ፍላጎታቸው ና ከሽያጭ አገልግሎቶች በኋላ ምርታቸውና ስርዓቶቻቸውን ለመጠበቅ ከፀሐይ ተስማሚ የሆነ የኤሌክትሪክ ኃይልን እንዲያገኙ ለማገዝ የሽያጭ አገልግሎቶችንም ይሰጣል ታዲያ ተቋም በመቀጠል በ2012 ዓ ም በደቡብ ሱዳን የተለያዩ መሰል ፕሮጀክቶችን በመስራት እውቅና ያገኘ መምጣቱን የሚናገረው መተከል ዘራአይ በ2015 ላይ በኡጋንዳ አዲስ ቅርንጫፍ መክፈታቸውን ይገልጻል ይህ ከፀሐይ ብራን ኃይል በማመንጨት ስራ ላይ የተሰማራው ተቋም በሩዋንዳ በሴራሊዮን ኬንያ በመካከለኛው የአፍሪካ ሪፐብሊክ ና በዲሞክራቲክ ሪፐብሊክ ኮንጎ እንዲሁም ላይቤሪያ ቅርንጫፎቹን በማስፋፋት እየሰራ እየሰራ ይገኛል አፕቴክ አፍሪካ በአፍሪካ ቀንድ ትልቁ በፀሐይ ኃይል የሚንቀሳቀስ የውሃ መሳቢያ ፓምፕ የሰራ ተቋም ሲሆን የፀሐይ ኃይልን በሚጠቀም 82 ኪሎዋት የሚያመነጭ ሞተር በደቡብ ሱዳን ተክሏል በዚህም ባለን መረጃ መሰረት ከ345000 በላይ ህዝብ ውሃ ያገኛል እንዲሁም 100000 የሚጠጋ ህዝብ የኤሌክትሪክ ኃይል እንዲያገኙ ተደርጓል ይህ ኤሌክትሪክም 26 ሜጋዋት የሚያመነጭ መሆኑን ወንድማማቾቹ ያስረዳሉ። አብዛኛው ፕሮጀክቱ በገጠር አካባቢ የሚሰራ መሆኑን የሚናገሩት እነዚህ ባለሙያ ወንድማማቾች በዚህም የውሃ የኤሌክትሪክና ና የመሰል አገልግሎቶች ችግር በእነዚህ አካባቢዎች መፍታት መቻላቸውን ይገልጻሉ ይህ በእንዲህ እንዳለም ደቡብ ሱዳን ዲሞክራቲክ ሪፐብሊክ ኮንጎ ና ማዕከላዊ አፍሪካን በመሳሰሉ የአፍሪካ ሀገራት ይህ ፕሮጀክት የሚንቀሳቀስባቸው ሀገራት ቢሆኑም ነገር ግን ሀገራቱ ፖለቲካዊ አለመረጋጋት የሚፈትናቸው ናቸው በመሆናቸው ለብዙ ባለሀብቶች የሚመች ሁኔታ የላቸውም ይላሉ ወንድማማቾቹ ወንድማማቾቹ ይህ ስራ የተጀመረበት ሁኔታን ሲገልጹ በተለይ ታላቅ ይየው እንጂነር ግርማይ ለረዥም አመታት በዚሁ ዘርፍ መማሩና መስራቱ ከፀሐይ የኤሌክትሪክ ኃይል የማቅረብ ስራ ለመጀመር ያን ያህል እንዳልከበዳቸው በመግለጽ በተለይ ደግሞ አለምን እየፈተናት ያለው ከባድ የሙቀት መጨመር ፕሮጀክቱን ለመጀመር አሪፍ አጋጣሚ እንደሆነላቸው ይገልጻሉ እኚህ ወንድማማቾቹ በዚህ የፈጠራ ስራቸው የመፍትሄ አካል በመሆን በተለይ ህፃናት ንጹህ አስጠጡ ኤሌክትሪክ አግኝተው ሲማሩ ማየት ና ስደተኞች በውዋ ችግር ከሚመጡ በሽታዎች ሲጠበቁ ማየት የሚፈጥረው ደስታ ወደ ሬየለው ነው ሲሉም ይገልጻሉ አክለውም ወንድማማቾቹ ይህን ፕሮጀክት ከዚህ በላይ በስፋት ለማከናወን ትልቁ ችግር ገንዘብ እንደሆነ በመግለጽ ነገር ግን አፕቴክ አፍሪካ እንደ አውሮያን አቆጣጠር በ2024 ወደ አስር የአፍሪካ ሀገራት ስራውን ለማስፋፋት እቅድ እንዳለ እንደሌላቸውም ገልጸዋል እንደ መሰረትም ከሳራ በታች ባሉ ሀገራት የሚኖሩ 600 ሚሊዮን ህዝቦች የኤሌክትሪክ አቅርቦት ያላገኙ በመሆናቸው እኛ እየሰራንበት ባለው ቀጠና በድህነት ስር ሻማ የሚጠቀመው ህዝብ ሻማ በሚገዛበት ዋጋ ትንሽ በፀ ኃይል የሚያመነጭ መሳሪያ በመስራት መፍትሄ ማበጀት የረዥም ጊዜ እቅዳቸው እንደሆነም ይገልጻሉ ከዚህም ባሻገርም በገጠር በእርሻ የሚተዳደረው ማህበረሰብ በቂ የውሃ አገልግሎት እንዲያገኝ የሚያስችሉ በፀሐ ኃይል የሚሰሩ የውሃ ማሰባሰቢያ ሞተሮችን በማምረት ለግብርናው እንዲጠቅሙ የተለያዩ ስራዎችን እየሰሩ መሆናቸውንም ተናግረዋል አፕቴክ ከሳራ ላሉ አነስተኛ ገበሬዎች ፒኤዋይ ኤንፒዩ የተሰኘ በፀሐ ኃይል የሚሰራ ለእርሻ የሚጠቅም የውዋ ፓምፕ መፍትሄን በመፍጠር በሶላር ኢንዱስትሪ ውስጥ ከፍተኛ አስተዋጽኦን ያበረከተ ሲሆን በዚህም ለበርካታ ገበሬዎች እፎይታ መፍጠር ችሏል በዚህ ፒኤዋይ ኤንፒዩ ምክንያት አፕቴክ በተመጣጣኝ ዋጋ ና ዘላቂነት ያለው የዋ አቅርቦትን ለመስኖ ልማት ማቅረቡ ለበርካታ አርሶ አደሮች ገቢያቸውን እንዲያሳድጉ የረዳቸው ከመሆኑም ባለፈ አርሶ አደሩ ምርታቸውን በየጊዜው ለማምረት እንዳስቻላቸውም ይገልጻሉ አፕቴክ አፍሪካ የዘላቂ ልማት ግቦችን ለማሳካት ከተባበሩት መንግስታት ጋር ለመስራት ቁርጠኛ መሆኑን በመግለጽ አፕቴክ አፍሪካ በቅርቡ በቡሩንዲ ውስጥ ለሚገኘው ቢሮ አዳዲስ የተለያዩ የሶላር ሲስተሞችን አዘጋጅቶ ማቅረቡንም ገልጸዋል ይህ አዲሱ አሰራርም የካርቦን ልቀትን በመቀነስ እንዲሁም የናፍጣ ጄኔተር ከፍተኛ ወጪን በመቀነስ በአካባቢው ካለው ያልተረጋጋ ኃይል አንጻር አስተማማኝ የኃይል አቅርቦት ለመፍጠርና በፀሐይል መፍትዎችን ለማህበረሰቡ ማቅረብ እንደሆነም ተገልጸዋል በአጠቃላይ ይህ አፕቴክ አፍሪካ ድርጅት ከፍተኛ ጥራት ያላቸው ምርቶች ወደ ማህበረሰቡ በማሰራጨት ና የጥገና አገልግሎቶችን በመስጠት ተደራሽነቱን ወደ ተለያዩ ሀገራት እያስፋፋ ሲሆን የአፕቴክ አፍሪካ አገልግሎቶች የተሟሉ ግምገማዎች የዲዛይን አቅርቦት ተከላና ና ከሽያጭ በኋላ የባለሙያ ቡድን መሀንዲሶች ና ቴክኒሻኖችን የሚያቀርብ ተ በጣም ነው በዚህም በተለይ ከፀሐይ ኃይል መብራት በማግኘታቸው በርካታ የአፍሪካ ሀገራት ተጠቃሚ መሆናቸውን የገለጹ ሲሆን እንዲሁም ደግሞ ከሰሃራ በታች ያሉ ወደ ገጠራማ አካባቢ የሚኖሩ አርሶ አደሮች በእነዚህ ቴክኖሎጂዎች ውጤታማ መሆናቸውን ወንድማማቾቹ ይገልጻሉ ውድ የሁሉ ዴሊ ቤተሰቦቻችን የዛሬ ፕሮግራማችን ይህን ይመስል ነበር ባደረስናችሁ መረጃ እንደተደስታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን የዛሬውን አበቃን በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጠቅማል ብለን ያሰምናቸውን መረጃዎች ይዘላችሁ ቀርባለን ቪዲዮን ላይ ቻኑ በማድረግ የደውል ምልክቱ መጫኑን እንዳያርሱ በቀጣይ ቪዲዮ እስከምንገናኝ ሰላም በያላችሁበት